ባለፈው ቱቶሪያል ስለ ኢንትሮዳክሽን ያየነው በዚህም ኢሴንሻል ቱልስ የምንላቸው ነገሮችን ተመልክተናል። ኢሴንሻል ቱልስ የምንለውን ከማሟላታችን በፊት ደግሞ ኢንተረስት ሊኖረን ይገባል የሚለው ነገር በሚገባ ይተናል። ይሄም ኢንተረስት ስሜት ወይም ደግሞ ስለዛ ጉዳይ ስለ ስኬቺንግ ሊሆን ይችላል ለማወቅ ለመረዳት ፍላጎት ትኩረት ተነሳሽነት ሊኖረን ይገባል ስኬቺንግ ላይ ማለት ነው። ስለዚህ እሱም ኢንተረስት መጀመሪያ ሊኖረን ይገባል ማለት ነው። ስለዚህ አይ ሆፕ ይህን ቪዲዮ የምትከታተሉ ሁላችሁም ኢንተረስቱ አላችሁ ብዬ አስባለሁ። ሶ ኢንተረስቱን ካለን በኋላ ቀጥታ ወደ ምንድነው የምንገባው? ኢሴንሻል ቱልስ የምንላቸው ነገሮች ወደ ማሟላት ነው የምንገባው። ስለዚህ ቀለል ያሉ ማቴሪያሎችን ኤክስፔንሲቭ ላይሆን ይችላሉ። የመጀመሪያው ፔን ወይም ፔንስል ሊሆን ይችላል ወይም እስክሪብቶ ለፕሮዳክት ስኬቺንግ እስክሪብቶ ነው የምጠቀመው። እስክሪብቶ ሊሆን ይችላል ይሄንን እናሟላለን። ሌላው ፔፐር ነው። ፔፐር ደግሞ ስኬች ወይም ስኬች ቡክ ሊሆን ይችላል። A3 ወይም A4 ፔፐር ሊሆን ይችላል። እኔ በብዛት የምጠቀመው A3 ፔፐር ነው። ሰፋ ስላለ በደንብ ድሮይንግ ለመስራት ይመቻል። ስለዚህ A4ም እንጠቀም እንችላለን A3ም እንጠቀም እንችላለን ወይም ደግሞ ስኬች ቡክ እንጠቀም እንችላለን። ሌላኛው ደግሞ ኦፕሽናል ነው። ማርከሮች ይኖረናል ማለት ነው። ስለዚህ እነዚህን ማቴሪያሎች ካሟላን በኋላ ወደ ስራው እንገባለን ማለት ነው። የባለፈውን ቱቶሪያል ወይም የመጀመሪያውን ኢንትሮዳክሽን ፓርት ለመከለስ ያክል ያው ስኬቺንግ በማንኛውም ቦታ ቀለል ባሉ ማቴሪያሎች በመጠቀም የሚሰራ መሆኑን አይተናል። ስልጠናውም ደግሞ የድሮይንግ ስኪል የሚያስፈልጋቸው ለጀማሪ የሚሆን ወይም ለቢጊነር የሚሆን ፕሮፌሽኖች እነዚህ ድሮይንግ ወይም ስኬቺንግ የሚያስፈልጋቸው ፕሮፌሽኖችን ለሚፈልጉ ነው የሚሆነው። እነዚህ ማለት ለምንም እንኳን ስልጠና ለፕሮዳክት ወይም ኢንዱስትሪያል ዲዛይነር የተዘጋጀ ቢሆንም ለፋሽን ዲዛይን፣ ለአኒሜተር፣ ለግራፊክ ዲዛይን፣ ለቴክስታይል ዲዛይነር፣ ለታቶ አርቲስት፣ ለኢንቴሪየር ዲዛይነር፣ ለአድቨርታይዚንግ ዲዛይነር እንዲሁም ለፈርኒቸር ዲዛይነር ሊሆኑ እንደሚችሉ አይተናል። ሌላው ምንድን ነው የተመለከትነው? እነዚህ ታይፕ ኦፍ ስኬች የሚሉትን አይተናል። እነዚህም ታይፕ ኦፍ ስኬች የምንላቸው አይዴሽን ስኬች፣ ኤክስፕሎሬቲቭ፣ ኤክስፕላናቶሪ እና ፐርሱዌሲቭ ስኬች የሚባሉትን አራት ታይፕ ኦፍ ስኬች አይተናል። ሌላው ስኬች ሀሳባችን ዲቴይል ለመስራት እንዲሁም በቀላሉ ከደንበኞቻችን ጋር ኮሚኒኬት ለማድረግ የምንጠቀምበት አንዱ መሳሪያ እንደሆነ አይተናል። ስኬች የምንለው ኢትስ ኦል አባውት ኮሚኒኬሽን ነው። ስለዚህ ወደ ሶፍትዌር ስራ ከመግባታችን በፊት ስኬች በደንብ ሰርተን በቀላሉ ዲቴይል ስራ ያስኬደናል ማለት ነው። ስለዚህ ይህን ነገር አይተናል። ይህንን ነገር ከተመለከትን አሁን ወደ ቤዚክ ስኬቺንግ ቴክኒክ ነው የምንገባው ማለት ነው። ስለዚህ ስኬቺንግ ቴክኒክ የሚለውን ነው የምናየው። አሁን ኢንተረስቱም አለን ማቴሪያልም አሟልተናል። ሶ ወደ ስራ መግባት እንችላለን። ሌላው ማቴሪያል ኤክስፔንሲቭ ኢኩዊፕመንት መሆን የለበትም። ዲፔንድ መሆን ያለብን ብቃት ላይ ነው እንጂ ማቴሪያል ውድ ነው ማለት የተሻለ ስኬች እንሰራለን ማለት አይደለም። ሁሉ ጊዜ ፕራክቲስ እና ዲፔንድ መሆን ያለብን ብቃታችን ላይ ነው እንጂ ቀለል ባሉ ማቴሪያሎች እኔ እንደዚህ ጋር እንደምታዩት የቦል ፖይንት እስክሪብቶ ነው የምጠቀመው በዚህ መስራት እንችላለን ማለት ነው። ስለዚህ መጀመሪያ ሼፕ ወይም ፎርም ላይ ነው ትኩረት የምናደርገው። ዜን በሌላ በቀጣዩ ቱቶሪያል ደግሞ ዲቴይል ሼዲንግ የሚመጣ ነገር ይሆናል ማለት ነው። ስለዚህ መጀመሪያ መጨነቅ ያለብን ፎርም ወይም ሼፕ ላይ ነው ማለት ነው። ስለዚህ መጀመሪያ የምናየው የፔን ኦር የፔንስል አያያዝ ነው የምንመለከተው። ሶ በሁለቱም እናያለን። የመጀመሪያው አንደርሃንድ ግሪፕ የምንለው ነው። አንደርሃንድ ግሪፕ የምንለው ይሄ የተለመደው አያያዝ ነው። ስለዚህ እጃችን እዚህ ጋር እንደምናየው እንደዚህ ጋር እስክሪብቶ እንደምናየው አንደርሃንድ ግሪፕ ነው የምንለው ይሄን አያያዝ። ሶ በቀላሉ እዚህ ጋር እንደምንመለከተው ስኬቻችን መስራት እንችላለን ማለት ነው በዚህ መልኩ። ስለዚህ ይሄን አያያዝ ምን ይባላል? አንደርሃንድ ግሪፕ እንለዋለን ማለት ነው። በስራ ስም ሲሆን አንደርሃንድ ግሪፕ በዚህ መልኩ መስራት እንችላለን። ስለዚህ እጃችን ፍሌክሲብል መሆን አለበት። ብዙ ለቲፑ መቅረብ የለብንም። በዚህ አያያዝ ነው መሆን ያለበት። ብዙ እንደዚህ ከቀረብን ለጽፈት ነው የሚሆነው። ለጽፈት ስንይዝ እንቀርባለን። በዚህ አይነት ነው የምንይዘው። ስኬች ስንሰራ ግን እጃችን ራቅ አድርገን በዚህ መልኩ ስኬች እናደርጋለን ማለት ነው። ስለዚህ ይህ አያያዝ አንደር ሃንድ ግሪፕ እንለዋለን። ሌላኛው ምንድነው? ኦቨር ሃንድ ግሪፕ የምንለው ነው። ኦቨር ሃንድ ግሪፕ የምንለው ደግሞ
በዚህ ያያያዝ ነው የምንይዘው ሶ በዚህ መልኩ መስራት እንችላለን ማለት ነው ይሄ ምን ይባላል ኦቨርሃንድ ግሪፕ እንለዋለን ማለት ነው ስለዚህ እንደ የፍላጎታችን በሁለቱም አይነት መጠቀም እንችላለን እጃችንን ፍሌክሲብል አድርገን ነው መያዝ ያለብን የፔንስል ወይም የፔና አያያዝ ካየን በኋላ ቀጥታ ወደ ስራው ነው የምንገባው ሶ መጀመሪያ ስኬች ከመግባታችን በፊት መጀመሪያ እጃችንን በደንብ ማሟሟቅ አለብን ያው እንደምናውቀው ስፖርት የሚሰራ ሰው ወደ ዋናው ስፖርት ስራ ከመግባቱ በፊት ያሟሙቃል ሙዚቀኛም ደግሞ ወደ ዋናው የሙዚቃ ስራ ከመግባቱ በፊት ስኬል ይችላል ቮካል የመሳሰሉት ስራዎችን ይሰራል ዳንሰኛም ደግሞ የተወሰኑ ስቴፖችን ወደ ዋናው ስራ ከመግባቱ በፊት ይሰራል ሶ እጃችንን በደንብ ማፍታታት አለብን ስኬች ከመስራታችን በፊት እጃችን በደንብ ላላ ማለት አለበት በዚህ መልኩ ሶ እጃችን በደንብ ካፍታታን በኋላ ቀጥታ ወረቀት ላይ መስመሮችን ነው የምንሰራው እጃችን ወረቀት ላይ በመቸክቸክ እንጀምራለን ማለት ነው ሶ መጀመሪያ የምንሰራው running the track ወይም retrace የሚባል ኤክሰርሳይዝ ነው የምንሰራው ይህም ምንድነው irregular የሆኑ shapes ሊሆን ይችላል ለምሳሌ ይህን shape ሊሆን ይችላል ሶ ይህንን ራሱ ላይ ነው ትሬስ በማድረግ የምንሰራው ማለት ነው ስለዚህ በዚህ መልኩ ራሱ ላይ ትሬስ በማድረግ ሶ በዚህ መልኩ እንሰራለን በሁለቱም አቅጣጫ ነው አንድ ሪቨርስ ፎርዋርድም ያረግን ነው የምንሰራው ስለዚህ በዚህ መልኩ እንሰራለን ክብም ስንሰራ ጀስት ሲሙሌት አድርገን ከሰራን በኋላ አንድ ሰርክል ከሰራን በኋላ ምንድነው የምናደርገው ራዩ ላይ ትሬስ ነው የምናደርገው ስለዚህ በሁለቱም ዳይሬክሽን ትሬስ በማድረግ በዚህ መልኩ እንሰራለን በካድ የተሰሩ ድሮይንግ ላይ ደግሞ ከሰራ አሪፍ ነው ስለዚህ ይህ ስራ ወይም ይህ ራኒንግ ዘ ትራክ ወይም ሪትሬስ የሚባል ኤክሰርሳይዝ ምንድን ነው የሚጠቅመን የመጀመሪያው የአይንና የእጅ ኮርዲኔሽናችንን ያሳድግልናል ሌላው የፔን ወይም የፔንስል ኮንትሮላችንን ያሳድግልናል በማርከር ለምንሰራ በማርከር የእስክሪብቶ ደግሞ በምንሰራ በእስክሪብቶ በስራ ስም ደግሞ ለምንሰራ ኮንትሮላችንን ያሳድግልናል ሌላው ሚሞሪ ይኖረናል ሶ ሰርክል እዚህ ጋር ትሬስ ስላደረግን ሰርክል ምን አይነት ሼፕ ሊኖረው እንደሚችል ወይም ማንኛውም ሼፕ ትሬስ የምናደርገው ሚሞሪ ይኖረናል ማለት ነው ሌላው ስንሰራ ሁሉ ጊዜ እዚህ ጫፉ ላይ ወይም ቲፑ ላይ ነው ፎከስ ማድረግ ያለብን ስንሰራ ማለት ነው ከወረቀቱ ጋር አያይዘን አንድ ላይ ፎከስ ማድረግ ያለብን እዚህ ጫፉ ላይ ነው ትኩረት ማድረግ ያለብን ማለት ነው ስንሰራ ኢንጆይ ማድረግ ያለብን ጀንትሊ እና ሲሙሌት እያደረግን ስራ አይናችን ሁሉ ጊዜ ለወረቀቱ ፐርፐንዲኩላር መሆን አለበት ሁሉ ጊዜ ሌላው ለወረቀቱ ብዙ ክሎዝ መሆን የለብንም ምክንያቱም ዲቴል ስንሰራ ስለሚያስቸግረን ብዙ ክሎዝ መሆን የለብንም ሌላው በኮንፊደንስ እንሳ ስንሰራ በኮንፊደንስ መስራት ያለብን ስለዚህ እነዚህን ኤክሰርሳይሶች እጃችን ካፍታታ እነዚህ የስኬችንግ ቴክኒኮችን ካየን በኋላ ወደ ዋናው ስራ ነው የምንገባው ማለት ነው ሶ መጀመሪያ የምንሰራው ፍሪሃንድ ላይን ነው መጀመሪያ የምንሰራው ይህ ፍሪሃንድ ላይን ስንሰራ ምንድን ነው የምናደርገው ሀሳቡ ሁለት ፖይንቶች አንድ እዚህ ጋ የመጀመሪያ ሁለት እዚህ ጋ አለን ብለን ነው የምናስበው ሶ መስመራችንን በተቻለን አቅም ቀጥ አድርገን ለመሳል ነው የምንሞክረው ሶ በዚህ መልኩ መጀመሪያ ሆሪዞንታል ላይን በመሳል እንጀምራለን ዜን ቨርቲካል ላይን እንሰራለን
then diagonal line ochen እንሰራለን በዚህ መልኩ then በሁለቱም direction መሆን አለበት በnegative 45 እና በ45 direction እንሰራ so አንደኛውን direction ደግሞ በዚህ መልኩ እንሰራለን ማለት ነው ስለዚህ ይህ freehand line የምንለው በማንኛውም product ላይ ወይም በአብዛኛው product ላይ የምናገኘው አንዱ አካል ነው ማለት ነው ስለዚህ የመጀመሪያው freehand line ነው ሌላው freehand arc ነው so freehand arc ስንሰራ እጃችን simulate ያደረገን ቀስ ብለን pause ያሳየን ነው የምንሰራው ስለዚህ በዚህ መልኩ እንሰራለን ማለት ነው ቮሉም ዳይሬክሽን ብንሰራ አሪፍ ነው ስለዚህ ሁለተኛው ፍሪ አንድ አርክ ነው ማለት ነው ሌላ ሁሉ ጊዜ ስንሰራ ስተት ሊኖር ይችላል ስተት ሁሌም ጥሩ አስተማሪያችን ነው ከስተታችን ነው የምንማረው ስለዚህ ስተት እንደ አንድ አስተማሪያችን ቆጥረን ከዛ መማር እንችላለን ሌላው የምንሰራው ምንድነው እነዚህ 3 ቤዚክ ሼፖች ነው የምንሰራው የመጀመሪያው ለምሳሌ ትሪያንግል ነው ስለዚህ መስመር ከሰራን በኋላ ትሪያንግል መስራት እንችላለን ማለት ነው ሶ ቀጥ ያለ መስመሮችን በመጠቀም ነው የምንሰራው ስለዚህ በዚህ መልኩ እንሰራለን ሌላው ሬክታንግል ነው ሌላው ሰርክል ሲሙሌት ያደረግን በዚህ መልኩ እንሰራለን ሁሉ ጊዜ መጀመሪያ ፓዝ ያሳየን ነው የምንሰራው ደመቅ እንዲለ ማርከር መጠቀም እንችላለን ሶ በዚህ መልኩ ሰርክሎችን በደንብ እንስራ ellipses stretch የሆነ ሰርክል ማለት ነው ስለዚህ በዚህ መልኩ ማለት ነው ስለዚህ እነዚህ ነገሮችን በደንብ መለማመድ አለብን እነዚህ freehand circle freehand ellipse ከሰራን በኋላ ወይም እነዚህ 3 basic shapesዎችንም ከሰራን በኋላ ለምንድነው እነዚህ የሚያገለግሉት sphere pyramid cube develop ለማድረግ ነው የሚያገለግሉት ሌላው ምንድነው ለምሳሌ የፊደል ገበታ ላይ 231 basic የፊደል ሆሄዎች አሉ ስለዚህ እነዛ ነገሮች ከልጅነታችን ጀምሮ ተምረናል ከሃስ ከፐ ያሉ ፊደሎችን ማለት ነው እነዛን ሜሞራይዝ ማድረግ እንችላለን ማለት ነው ስለዚህ ድሬይንግ ላይ ወይም ስኬች ላይ ልክ እንደዛ ነው ማለት ነው እነዚህ ሼፖች ሜሞራይዝ ነው የምናደርገው ሰርክል ምን አይነት ሼፕ ሊዝ እንደሚችል ሬክታንግል ምን አይነት ሼፕ ሊዝ እንደሚችል ትሪያንግል ኤሊፕስ እነዚህን ልክ እንደ ሆሄ ሁሉ ሜሞራይዝ ነው የምናደርገው ማለት ነው ስለዚህ ድሬይንግ ልክ እንደዛ ነው ማለት ነው ስንሰራ ሁሉ ጊዜ እያሸን ቀስ ያደረግን ሲሙሌት ያደረግን ነው መስራት ያለብን ኦብዘርቬሽናል ስኪላችንን ማሳደግ አለብን ስለዚህ እነዚህን አራት freehand line freehand arc freehand circle freehand ellipse የሚሉትን ነገሮች ተመልክተናል ማለት ነው ስለዚህ እነዚህ ነገሮች በደንብ እየደጋገምን እንለማመድ በቀን ውስጥ ጊዜ በመውሰድ እየደጋገምን መስራት ይኖርብናል ሶ በቀጣዩ ወደ ፐርስፔክቲቭ እናልፋለን ማለት ነው